ወልድ ሲባል መጣ ልጅ ማለት ነው። እሺ በጣም ጥሩ። ስለ ልጅ አንድ ነገር ልንገራችሁ። ልጆች በጣም ጥሩዎች ናቸው። እውነት አሰት ሚሏቸውንም ይሰማሉ። እና አንድ ቀን ዝም ብላ ስትበላ አባቴ ያያታ ሚሚዬ ታይ ጸሎት አርገሽ ነው መብላት ያለብሽ። የሰጠን ማን ነው? ማንን ማመስገን አለብን? እግዚአብሔር ነው። አባታችን ወይ ብለሽ ቢ ይላታል። አባታችን ነው እያለች ስትበላ አንድ ቀን ቦቢ መጣ። ውሻ አይኑን ሲያጉለጨልጭ ወረወረችለት። ዝም ብሎ ይበላል። አባዬ ቦቢ አይጸልይም እንዴ አለች። ኧረ ልጄ ውሻ ጸሎት አያውቅም አላት። ምን አያውቅም? ውሻ ጸሎት አያውቅም ብሎ ነው ይበላል። እሺ ብላ ልጆች በደንብ ነው የሚይዙት። እና አንድ ቀን አጎቷ መጣ ቤት እና እንጀራ ቀረበ፣ ወጡ ተጨለፈ። እሱ አባታችን ነው ብሎ ይበላል ብላ ስታይ እሱ እየተቀለለ ይውጣል። መብላቷን አቁማ ፍጥጥ ብላ ታየዋለች። ሶስቴ እንደጎረሰ ሚሚዬ አላት። አቤት። አወቅሽኝ አላት። አወቅያለሁ። እኔ ማን ነኝ ሲላት የቦቢ አባት። እና ልጅ ፊት የምትሰሩት በጣም በጣም አደገኛ ነገር ነው። ተጠንቀቁ። የምታወሩት አማርኛ አይሰሙም እያላችሁ ቋንቋም አላስተማራችኋቸው ምስጢር ለመደበቅ ብላችሁ፣ እነሱ ግን ይሰማሉ። ቀመረ ሰባቱ ፊደላት ይሄ ምን ይላል? አዛች ሸምሽ በሉት። በሉ በሉ። ይሄ ማለት ፀሐይ ማለት ነው። ይሄ ጨረቃ ማለት ነው። ይሄ ማርስ ማለት ነው። ይሄ ሜርኩሪ ማለት ነው በኢትዮጵያውኛ። ይሄ ጁፒተር ማለት ነው። ይሄ ቬኑስ ማለት ነው። ይሄ ሳተርን ማለት ነው። አቡጊዳ ሄውዞ ኮዳቸው ይሄ ነው ማለት ነው። ኮዳቸው ይሄ ነው። እንዲህ ነው ዊሉ ይሄ ነው ማለት ነው። ፀሐይ ነው ይሄ ማለት። ይኸው አዳም የነበረበት አንደኛው ሺ ነው። ሁለተኛው ሺ በ ነው። ኖህ የነበረበት በቤት መርከብ የሰራበት ዘመን ነው። ገ ማለት ዘመነ ሙሴ ነው። ገመን ምድረ በዳ አይደለ ሄደ የምትሄደው ምድረ በዳ የኖሩበት ነው። ደ ማለት የዳዊት ዘመን ነው። ሀ ማለት ዘመነ ካህናት ነው። ወ ማለት ወልድ የመጣበት ስድስተኛው ሺ ነው። ዞ ማለት ሰባተኛው ሺ፣ አሁን ያለንበት የሰይፉ ዘመን ማለት ነው። ሀመሯ የለች ስምንተኛው ሺ ናት። ዓለም ያልፍበት ነው። ዊሉን እናውቀዋለን ዘመናት መቼ ያበቃል? ሰርክሉ ራሱ ይጠቁመናል ማለት ነው። አሁን እዚህ አካባቢ ላይ ነን ምናምን ጉዳይ ይላል፣ ምናምን ጉዳይ ይላል። እዚህ መዘጋጃጀት ጥሩ ነው፣ ደግሞ ደስ ይላል። መንግስት ትምጣ ይላል እየጸለይን። ምጽአት ከፈራንማ ትክክለኞች አይደለን። አባታችን ማቆም አለብን። እሺ ይሄ ትንሽ ረቀቅ ይላል። ኤኒዌይስ ይሄ ነው በቃ ኮዱ ይሄ ነው። ፕላኔት ናቸው፣ እለታት ናቸው። በመለኪያ እንዲንለካቸዋለን፣ በህዋሳት ይሄን እንለካዋለን ማለት ነው። ሴክሬቱ እዚህ ጋር ነው። ይሄ አበገደ ሀወዘ ነው። ወደ ጎን ግን ከደረደር ነው በገደ ከፈረተ የሚለው ነው። ማቴማቲክስ አስተማሪ ካለ እዚህ አሁን በጣም ደስ ይለዋል። ማቴማቲክስ ሰባቱ ፊደላት እና ሰባቱ የመቅረዛ የጹቅ ፓይ ትዝ ይላቸዋል። ፓይ ስንማር ሃይስኩል ማለት በጣም በጣም ደስ የሚል ክበብ መለኪያ 3.14 በጣም ትልቁ ፋይ እና ፓይ ነው። በግዕዝ ፊደል ውስጥ ላውጣላችሁ የት ይጠፋ ፓይ? ግሪኮች አይምሰላችሁ። ፓይ 3.14 ነው። ይህም መቅረስ ተመልከት። ሰ ነው ታያቸዋል። ሰ ሰ ሰ ሶስት ሰዎች ተጠላለፉ ነው። አቡጊ መሀል ላይ ምን አለች? ደ ሄውዞ። ስለዚህ 26ቱ ፊደላት ደርድራቸው ለሁለት ክፍላቸው ስትሰነጥቃቸው ስንት ይደርሳቸዋል? 13 13። መሀከለኛዋ መድሎት ናት። እንደዚህ ስፈራው በጣም የትም አትሂድ። ይኸው ዘ እና ረ ላይ ይቆማል። ከዚህም ሰባት ከዚህም ሰባት። ቀጣዩ ፊደል ይሄ ነው። ከዚህም ሰባት። ይሄ ግልጽ ነው። ክሊር ነው አይደል? ይሄ ክሊር ነው ግልጽ ነው አይደል? በጣም ጥሩ። እሺ አሁን በማቴማቲክስ ፕራይም ነምበርስ አሉ፣ ኮምፖዚት ነምበርስ አሉ። እናቃቸው ናቸው። ከሌሎች ጋር ሊባዙ የሚችሉ ኮምፖዚት ነምበርስ አሉ። ለምሳሌ 4 6 8 ብለን ለምሳሌ 6ን ብታዩ 1 ሲባዛ 6 6 ነው።
تو هلاسي بازاسو سدستنا كالي لام غايشلا prime number سجن كراساتو بشادر مي بازوناتو سلازيو ايه مالتنا اشي زرو pillar نات زرو نان تايزر prime نور composite ناتو فيدالو لزيدر دروت عندها سدس سدستار تاند سدمرو سنتيونا هيا هلتيونا لا سبات تاس ايه زيلا دراتو سبات تاس ستكفلوت هيا هلتي كفل سبات سنتي ستا 3.14 ይሰጣል ፓይ ነው እኮ እግዚአብሔር ይሄ እኮ ሰርክል ነው ለምሳሌ ይሄው ክብ ነው እግዚአብሔር ሲፈጥረው እዚ ጋ 22 አጥንት አለ ቦንስ ነው እዚ ጋ አንገት ላይ ደግሞ 7 አጥንት አለ እዚ ጋ እስከዚህ ስንት ነው 7 ይሄ 22 22 ሲካፈል 7 3.14 ፓይ ነው እዚ ላይ ተቀመጠው ማለት የፓይ ኮድ ነው እዚ ጋ ደግሞ ቨርተብሪያችን እንዲህ ከዚ ጀምሮ እስከዚህ ድረስ سنወለድ 33 ነው ራስ ቀላችን ጋር እስክንደርስ ኢየሱስ ክርስቶስ የኖረው ስንት ነው አመት ራስ ቀል ጎልጎታ ላይ ተሰቀለ አሁን ሁሉ ራሳችን ላይ ተሰቀሏል ሁሉ ራስ ልቡናችን ላይ አናወጣው ተሰቀሏል ማለት ነው ይሄ ማለት ነው ሃውለት ነው አጥንትም ያው የእግዚአብሔር ስውር መልእክቶች ፓይ ውስጥ ሳይሰወሩ አይቀርም ይላል ካርነሴጋን እነቱን ነው ፓይ ውስጥ የማይገኝ ጉድ የለም በጣም ይሄ እናንተ ቤስራይ እን ስታመጡ ደግሞ 27 ይሆናል የእጅ አጥንት ይሆናል ፊደል ምጻፈው በእጅ ስለሆነ ወጣት ውስጥ እንቀምራቸው አናተ ፒላርስ ናቸው ይሄ ስደረደረው ይሄ ማለት ነው ሌላ ምን ነው 24ቱ ለታትና ሁለቱን ታያለ ማለት ነው ቀንና ጨለማ የሚመራቸው ማለት ነው ሌላ ሴክሬቱ ይሄ እዚህ ጋር ሴንተሮቹ ምን ነበሩ ምን ፊደል ናቸው ዘና ረ እንዳትረሱ ዘና ረ ናቸው ዘ ማለት ዘመን ነው እናቃለን ረ ማለት ራስ ነው ቁንጮ ነው ርስ አውዳመት ይባል የለ ዘመን ቁንጮ ዘና ረ እንዳትረሱ በጨረቃ አንዳመ 354 ለት 22 ኬክሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 አምሲት ቁርባችን ነው ሶ እስከ 7 ስታበዙ ስንት ነው 5000 እ 5000 ስለዚህ ከጨረቃና የምድር ሬዲየስ አንድ ላይ ሲደምሩት 5000 40 ዘመንን ለመስፈር ጨረቃ ነው የምንጠቀምባት ኦቪየስሊ ፀሐይንም እንጠቀማለን ሉናር ካሌንደርም እንጠቀማለን ስለዚህ የጨረቃን ካሌንደር አወቁን ማለት ነው የትም ሳልሄድ የትም ሳትሄዱ ይሄ ትልቁ ኮድ ነው በቃ ይሄ በጣም እስቲ ሞቅ እናርገው አሁን ጥሩ ሳሌ ፀሐይ ጸን ተመልከቷ ፀሐይ ክብና መሃሏ ላይ ክፍል አላት አይደል ስለዚህ ፀሐይ አንዱ ክፍ ንፍቀ ክበብ ታበራለች በኋላ ሌላኛው ንፍቀ ክበብ ታበራለች ስማቸው ይሄ ነው ኮዳቸው እስከዚህ ድረስ ነው ማለት ይሄ በቃ ደስ የሚለው ኮድ ይሄ ነው ይሄን ተናግሬ አበቃለሁ ጨርሻለሁ ትልቁን ኮድ ልከፍትላችሁ ነው ዝግጁ ናችሁ ዲኤንኤ ውስጥ እንገባለን ዲኤንኤ በቃ ሁላችሁ መረጃችሁን አሁን ላወጣው ነው ማለት ነው ከሰምታችሁ አሁን ዲኤንኤያችን ይነቃል አሁን ይሄን ትምህርት ስትማሩ ዲኤንኤያችን ይነቃል ለምን ያውቀዋል ስሙን ያውቀዋል አንድ ሰዓሊ ስዕል ይስላል ስዕል ስሎ ምንድነው ያደርገው እኔ አሁን መጽሐፍ አሳተም ያለው መጽሐፉን ተው ልትወስዱት ነው መጽሐፉ ላይ ምን ያለ ስም ያለ በኋላ ሳይን አደርግላችኋለሁ ማስተዋሻ ላይ ሲያትል መጥቼ ፈረምኩት ለልጆቻችሁ ሱ መጥቶ እንዲያርኩ ፈረሞት ላላችሁ ፊርማ ይወሳይን ነው እግዚአብሔር እኛን ፈጠረና ፊርማ ፈረመብን ፊርማውን ነው ምን ከፍቷው ዝግጁ ናችሁ ፊደሉ ቁጥሩ ስንት ነው ፍጠኑ 26 እቺን ቁጥር እንዳትረሱ 26 ነው አሁን 26 ተመልከቱ 26 ያህዌ እስቲ በሉ
دسي ميل سم استي دغاموت ياهوي استي دغاموت ياهوي يغزابير سم نو ياهوي بلو راسو لنبيات گلت يا سنت لاي نبرچ 10 يا 10 ها تطالو و 6 ها 5 سنت نو بدمرو 26 اغزابير سم 26 ፊደላችን ቁጥሩ ምንድነው? ዘጋ 26 ነው። በሂብሩ ዮድሄ ባቤ ዋውሄ 26 ነው በእኛም 26 ነው። ሚገርመው በእንግሊዘኛም ራሱ GOD ዳጋጣሚ ሆኖ 26 ነው። G G7 ሲባላል ስራው ኦስ አይ ቲንክ 15 ነው ኦ 15 ነው ABCD 4 ስደምረው God 26 ነው 26 ነው። አሁን ኮዱን ነው ከሰው ሚገርመው ኮል ዩኒቨርሳል ነው ይሄ ደግሞ የሚመጣ የኛ ቁጥራችን አልፋቤት 26 አሁን ነው መነግራችሁ። ይሄ ነገር በጣም አስደናቂ ሆነ። ዲኤንኤ ትልቁ መረጃ የተቀመረበት ነው። በቃ ትልቁ መረጃ ዲኤንኤ ብሉፕሪንት ምን ብለን እንግለጠው ይሄ ስፓይራሉ። ሳይንቲስቶች ምን አደረጉ? አሁን ሪሰንትሊ እኮ ነው እና ዓለምን ያስደነቀ ግኝት ነው መነግራችሁ። ይሄ ደብል ስትራንዱ ሲመረመር ይሄድ ይሄድና ሄሊክሱ 10ኛው ላይ ብሪጅ ይሰራል። ይሄ አሁን እንግዲህ ይሰራል ሰውነታችን ውስጥ ያለ ሴክሬት ነው ነግራችሁ። ዲኤንኤ ይሄድና 5 ላይ ብሪጅ ይሰራል። እንደገና ይጠመዘዝና 6ኛው ላይ ብሪጅ ይሰራል። እንደገና መጨረሻ 5ኛው ላይ ብሪጅ ይሰራል። የ ሃ ወሃ ሲደመር ያህዌ ማህተም ፈርሞበታል እግዚአብሔር ማለት ነው። ፊርማው ያህዌ የሚባለው ፊርማ ነው ማለት ነው። ፈርሞ ዲኤንኤ ዲኤ ስሙን ነው የጻፈው ያህዌ በቃ ሌላ እና ደነገጡ። ምክንያቱም ብዙ ይሁዲዎች በዚህ ጥናት ውስጥ ያሉ ናቸው በተለይ በዲኤንኤ ጥናት ውስጥና በእነሱ ቀመር ያህዋሃ ነው በእኛም ያህዋሃ 26 ነው ብሪጁ ተመሳሳይ ነው። ና በጣም ያው በሚሊየን ደረጃ ሚያጎላ እንትን ተጠቅመው ነው የሰሩትና በጣም ይሄ በጣም ዓለምን ጉድ ያስባለ። ምናልባት መረጃ ይኖራችሁ አይኖራችሁ አላቅም ግን እኔ ልንገራችሁ ቀላሉ ሴክሬት ዲኤንኤ ሪን የተዋቀረባቸው ምን አሉ? ሃይድሮጅን አለ፣ እንደገና ካርበን አለ፣ ሃይድሮጅን አለ፣ ኦክሲጅን አለ። እስቲ አቶሚክ ማሱ የሚነግራኝ ሃይድሮጅን ፈጠነ ሃይድሮጅን አንድ ናይትሮጅን 7 ካርቦን ዳይኦክሳይድ 6 ኦክሲጅን 8 ኦቱ ነው እንዴ ኦክሲጅን አቶሚክ ማሱን ነው የፈለኩት። ደምሮ ስንት መጣ? ሃይድሮጅን አንድ ሲደመር 6 ሲደመር 7 ሲደመር 8 እንዴ? ኖ ኖ ካልኩሌተር ሻት ወጣ ደ አንድ ሲደመር 6 ሲደመር 7 ሲደመር 8 20 በካልኩሌተር 22 አዳም ስንተኛ ፍጥረት ነው? አያችሁ አቶሚክ ማሱ ስንፈለቀቀው 22ኛ መሆኑን አገኘ። ያህዋሃ ያህዌ የሚለውን ስንቀምር 26 አገኘን ማለት ነው። ይሄ ማለት እግዚአብሔር ፊርማ ነው ማለት ነው። ለዚህ ነው እኮ ስዕሉ ኢየሱስ ስዕል ነን ማለት ነው። ይሄ የወደቀው ሰውነታችን አዲስ ተፈጠረ የሚባለው ይሄ ነው ይሄ ነው ማለት ነው። ስለዚህ በዚህ መልኩ ይሆናል ማለት ነው። እዚህ ታያችኋል ያው ያ 10 ነው ከ5 ነው ወይ 6 ነው ሀ ስንት ነው ሲደመር ምን ሆነ ማለት ነው 26ቱን ፊደል አሰጠ ማለት ነው። 26ቱን ፊደል አሰጠ። ይሄ እንግዲህ መቅረዙ ሰን ነው ሰን ነው ሰን 7 ጊዜ ተገለበጠ። አሁን እንግዲህ ፓይን አገኘ 3.14 ሌላው በማቴማቲክስ ትልቁ ሳይንስ የመጨረሻው ፋይ ነው በሜታፊዚክስ ሰዎች የሚጠናው ማለት ነው። ጎልደን ነምበር ጎልደን ሚን ፊቢዮናቺ ነምበር
እንደዚህ አይነት ስም ይሰጣል ዲቫይን ፕሮፖርሽን ሁሉም ተፈጥሮ ውስጥ አለ እሱ ደግሞ በፊደልስ ውስጥ እንዴት እንደሚመጣ ላሳያችሁ በቀላሉ ፋይ ነው ይሄ ወርቃማው ንጽጽር በጣም ትልቅ ነው ምክንያቱም ረዘም ያለው መስመር አንድ መስመር በሁለት ክፍሎች ሲከፈል ረዘም ያለው ክፍል በአነስተኛው ክፍል ሲከፈል የተገኘው ውጤት ስንት ነው 1.6 ነው የኖ መርከብ የተሰራበት ታቦቷ የተቀረጸችበት ሁሉ 1.6 ነው ስታባዙት ቤታችሁ ደምሩት መጽሐፍ ቅዱሱን አንብቡና ማካፈል ነው ቤታችሁ በጣም ቀላል ነገር ነው አሁን ይሄ ማለት ወርቃማው የመጨረሻው ማቴማቲክስ ነው ይሄንን የጂኦሜትሪ አባት ዩክሊድ ነው ያገኘው ቃል ይለዋል ሎጎስ ይለዋል ይሄ በተለይ የቲዮሎጂ ጀስቲን ዘ ማርቲር ምን ይለዋል ኦግስታይን በጣም ተተንትኗል በቲዮሎጂው ተተንትኗል በጥንት በተለይ ሐዋርያውያን አበው እና አቀብተም ጽፈውበታል በዚህ ላይ እዛው ውስጥ አልገባ አሁን ያህዌህም ስንት ነው በግዕዝ ቀመረ ፊደል 26 ነው አሁን ተመልከቱ እስቲ እያንዳንዱን መክፈልና እያንዳንዱን መደመር ነው የፋይ ሎወር ኬዙ ስንት ነው በሳይንስ 0.6 ነው አፐር ኬዙ ደግሞ ስንት ነው 1.6 ነው የናወ ስታካፍሉት 1.6 ወናየን ስታካፍሉት 0.6 የናወ ሃናሃን 16 10 ሲደመር 6 ሲካፈል 5 ሲደመር 5 10 ነው 1.6 ሃሃ ሲደመር የናወ 0.6 ይሄ ወርቃማው ምጣኔ ነው የሁሉ ነገር ልኬት ነው በቃ ቢጋር ማቴማቲክስ ይሄ ነው ቢጋሩ በቃ ስትራክቸሩ ትልቁ ማትስ ይሄ ነው እዛ በኋላ ነው 0.1 የኮምፒውተር እንትን ወደዚህ ሁሉ ካለፈው ይሄ ዋናው ስኬለተን ነው ሁሉም በርሱ ተጋጥሟል ይላል ቅዱስ ጳውሎስ በቃ ሁሉ በርሱ ምን ብሎ ተጋጥሟል ይላል በእንግሊዘኛው ቅድም ይሄ ነው ጂኦዲ G7 ካገራ ሲባል ነው ሌላው ካመልካሽ ጣት እስከ 20 እንትን እስከ ትንሿ ጣት 24ቱን ሰዓት ይወክላሉ አናፐ አውራ ጣት ናቸው 26 ይሄን ቅድም ያየነው ነው እነዚህ ፊደላት ደግሞ ቀደም ሰባቱን አይተናቸዋል ሌሎቹ ቀጣዮቹ እነዚህ ደግሞ በዚህ አቅጣጫ ይወከላሉ በመናዝል ካየነው ባለፈው ተምረናል ስለነዚህ በ12ቱ ዞዲያክና በወር እንደገና በህዋሳት ንዑሳን መላእክት ይምንላቸዋል ንዑሳ ካንገት በላይ አይተናል ሰው አሁን ደግሞ ካንገት በታች ባሉት ደግሞ ሰባቱ 12ቱ ይወከላሉ ማለት ነው 12ቱ ይወከላሉ ግልጽ ነው መጨረሻ ላይ አባታችን ባለፈውም ሰባቱ ያማርኛ ፊደላት ዠ ጨ ኘ ሀ ሸ ቸ ጀ አክሊል ነው እነዚህ አክሊል ፊደላት ነው ምንላቸው አክሊል ወይም ቀኖት ችንካርና ቀኖት ነው አክሊል ይደፋላቸዋል አክሊል ሰ ላይ አክሊል ሸ ተ ላይ አክሊል ቸ ደ ላይ አክሊል ጀ ወይም ጠ ላይ ቀኖት ቀኖትና አክሊል ይባላሉ እነዚህ ሲደመሩ 33 ይሆናሉ የማንን እድሜ ሰጡ እሱም 33 አመት ሲመላው የሸዋ ክልል ደፍቶ በችንካር ተቸንክሯል ይሄ መንፈሳዊ ትርጓሜው ነው በሳይንሱ ደግሞ ካያችሁ አይጽም ተዘባን ናቸው ቢጋር ናቸው ማለት ነው ስኬለተን ነው ሌላው ደቃሉ ፊደላት የሚባሉ አሉ ነጎ ነው ጓ ጓ ጓ ምንላቸው ገሃቀ ከቃሉ ካብና ሳበ በመተው በህጹጽነት የሚጻፉ ህጹጽ አንደ ቃሉ ይባላሉ እንደገና ደግሞ ከ12 የግዕዝ ፊደላት በዋ የሚለው ቧ ደዋ ቧ ዘዋ ጠዋ ለዋ መዋ ነዋ ፈዋ ቧ አለ ቡሄ አለ ቧ እንደነበራት አይነት ማለት ነውና ጇጇ ጫ ሆዋ ነዋ ሹዋ ቹ አይጨመራሉ 19 ናቸው ሲደምሯቸው ቀድም ካሳያችሁ ወደ 7 የሚሆን ዘዴ አንዱን ባንዱ ላይ መደመር እንደሆነ አታቸዋል አይደለ ስለዚህ ቆይዚህ ጋር ልንገራችሁ 72 ፊደላት መጡ እነዚህ 72 እዚላቸዋል ሰናወር ላይ የተበተኑት ደቃሉ ዓለም በአንድ ንግግር ነበረች ይላል በኋላ ስንት ቋንቋ መጣ አጠቃላይ ስንት ሆነ የተጻፈው ደግሞ ዘፍጥረት 11 አንድ ላይ ነው አንድ ላይ ማለት ነው የተጻፈው አንድ ላይ ነውና አጋጣሚ ይባል የለም
ለሐዋርያት 72ቱ ቋንቋዎች ተገልጸውላቸዋልና 72 ክብራቸውን ያሳያሉ ማለት ነው። ይህ ብቻ ሳይሆን የእግዚአብሔርን ስም ቅድም በጥፍ ብዜት የስንት ላይ ነው? ያህዌ የአስር ሀ ወ ሀ ከዛ ይሄን ለሁለት ስትደምሩት አንድ ላይ 72 መስራቹ እሱ ነው ማለት ነው። እሱ ያሳያል። በመጨረሻ 182ቱ ቀመር አቡጊዳ ሄውዝ ወደ ጎን 7 ወደ ታች 26 ሲባዛ ፍጠሩ ሲባዛ 182 ማለት የአመት ግማሽ ቀን ማለት ነው። አያችሁ ቀመረ ብርሃን መዋቅረ ብርሃን የሚባለው ለዚህ ነው። የአመቱ ግማሽ ነው። አንድ ፊደል ወጣ ማለት ዓለም ተበላሸ ነው። አይሆንም። ፀሐይ ልክ በ182 ቀን አንዴ ምድር ወገብ ላይ ተሆነና ቀኑ 12 ሌሊቱ 12 ይሆናል። በስንት ቀን አንዴ? በአመት አንዴ። አንደኛው መስከረም ላይ አንደኛው መጋቢት ላይ መጸውና ጸደይ ላይ የትም ፕላኔት እኮ ነው። አሜሪካውን ኢትዮጵያውን ኖርዌውን አይመለከትም። መስከረምና መጋቢት አለው ቀን ኢኩኖክስ ነው። በ182 ቀን ደግሞ እንደገና በ182 ቀን አንዴ የአመቱ አጭር ቀን አለ። በሳይንሱ እናየዋለን ሶልስቲስ በአመቱ አጭር ቀን ዲሴምበር 21 የአመቱ አጭር ቀን ነው። የትም ዓለም ቶሎ የሚመሽበት ቀን ነው። ቢያንስ ከዲሴምበር 22 በአንድ ደቂቃም ቢሆን ፈጥኖ ይመሻል። ሀገር ቤትም የገና ጀንበር ትላላችሁ። የሰኔ ደግሞ ረጅሙ ጀንበር ሰኔ 21 ማለት ነው። በመቶ 82 ቀን ነው የሚሆነው። የአመት በአስትሮኖሚ 4 ቀን ነው። በቃ አለቀ። አንደኛው እኩል ቀን መስከረምና መጋቢት እንደገና አጭር ቀንና ረጅም ቀን በስንት ቀን አንደ? በግዕዝ ፊደላት ልክ 182 ናቸው። ይሄው በቃ ይሄ ኢኩኖክስ እኩል ሆነ። እዚህ ጋር አጭርና ረጅም ሶልስቲስ ሰመር ሶልስቲስ እና ዊንተር ሶልስቲስ ተከሰተ ማለት ነው። ይሄው ይሄ የምድር ወገብ ላይ ማርች ኢኩኖክስ አለ። ሴፕቴምበር ኢኩኖክስ 23.5 ዲግሪ ቶታል እኩል ይሆናል። በቃ መጋቢት ማለት መመጋገብ ማለት ነው። አቋያችሁ ኢኩኖክስ ኢኩኖክስ ወር መስከረም ማለት ነው። መስከረም ወርሃሪና ማለት መተካከል ነው። የኛ ጸደይ እኩሌ ደግሞ ያው ስፕሪንግ ኢኩኖክስ ትሉታላችሁ። ማርች 20 ይከሰታል። በአመት እኩል ቀን የትም ፕላኔት ቀን እኩል ነው። መጻው እኩሌ ይሄ ነው። ኦቶመን ኦር ፎል ኢኩኖክስ የምትሉ ሴፕቴምበር 20 ነው። የሰኔ ጀምበር ደግሞ ሰመር ሶልስቲስ ነው። ይሄ ደግሞ የሚገርማችሁ ሰመር ሶልስቲስ ጁን 21 ላይ ከአርክቲክ ወሰን በስተሰሜን 24 ሰዓት ሙሉ ፀሐይ አትጠልቅም። ያንቀን አይቀርም 24 አወርስ ፀሐይ አትጠልቅም። እዛ ሄዳችሁ ማየት ትችላላችሁ። በስተደቡብ ደግሞ 24 ሰዓት ሙሉ ጨለማ ይሆናል። ይሄ በጣም የሚገርም ነው። ይሄ በጣም ያመጡ በ182 ቀን አንዴ ነው የሚከሰተው። የገና ጀምበርም በተመሳሳይ መልኩ ነው። ልክ ይሄ ነው። አንድ ፊደል ወጣ ማለት ኢኩኖክስን አዛባ ማለት ነው። ሳይንስ ይወድቃል። መውጣት የለበትም። ድምጸቱ ሙራደ ፊደል ሁሉ የተለያየ ነው። ለዚህ ነው ሰኔ ለባይቲቱ እናም ለባይቲቱ የተባለው። ጨርሰና አባታችን ይመርቆና ስምንት ይህ መጽሐፍ ታላቅ የምርምር መጽሐፍ ነው። አሁን ተመርቋል። እግዚአብሔር የተመሰገነ። ሁላችንም ቆመን እግዚአብሔር እናመስግን። ሁላችንም ቆመን እግዚአብሔር እናመስግን። እግዚአብሔር የተመሰገነ ይሁን።